የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከአህዳዊና አምባገነናዊ ቡድን የጥፋት አደጋ አገሪቷን እንዲታደጉ ጥሪ ቀረበ። የኢትዮጵያ ዲሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴ የሀገሪቱ ሁለንተናዊ ውስብስብ ችግር በተባባሰበት ሁኔታ ወደ ምርጫ መግባት እንደማይደግፈው አስታወቀ። ተናስተለን ተመልካቾቻችን እንደምን አመሻችኋል? ከትግራይ ቴሌቪዥን የአማርኛ ቋንቋ ስርጭታችን አሁን ጀምሯል። እንድትከታተሉ ባክብሮት እጋብዛለሁ። ዋና ዋና ዜናዎችን በማስቀደም ጀምራናል። ኤልሳቤት ካሳነኝ አብራችሁን ሁኑ። የኢትዮጵያ ብሔር ብሔረሰቦችና ህዝቦች በተወሳሰበው ወሳኝ መድረክ ውስጥ ከአህዳዊና አምባገነናዊ ቡድን የጥፋት አደጋ አገሪቱን እንዲታደጓት የትግራይ ክልል መንግስት ጥሪ ያቀረበ። የኢትዮጵያ ፌዴራሊስት ኃይሎች ጥምረት ያቀረበውን የሰላም ጥሪ ተግባራዊ እንዲያደርጉም ጠይቋል። ታሪክ ፍሳ ተመልክታለች። የትግራይ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ አሁን ሀገሪቱን ካጀበት የተወሳሰበ ወሳኝ መድረክ የመጨረሻ ሰዓት እየተካሄደ ያለውን ትግል አስመልክቶ መግለጫ አውጥቷል። የትግራይ ህዝብ የራሱን እድል በራስ የመወሰን መግለጫ የሆነውን ስድስተኛው ዙር ክልላዊ ምርጫ በማካሄድ ህገ መንግስቱን መሰረት አድርጎ መስከረም 14 2013 ዓ.ም ምረት ባካሄደው ስድስተኛው ዘመን አንደኛ መደበኛ ጉባኤ ለቀጣይ 5 ዓመታት ትግራይን የሚመራ ብሔራዊ ክልላዊ መንግስት ህግና ስርዓቱን ተከትሎ የምክርቤቱ አፈ ጉባኤ ምክትል አፈ ጉባኤና ርዕሰ መስተዳድር በዲሞክራሲያዊ አካሄድ በመምረጥ የራሱን ህጋዊ ክልላዊ መስተዳድር አቋቁማል ያለው የትግራይ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ መግለጫ በዚህ የመጨረሻ ሰዓት እየተካሄደ ያለው ትግል ለህገ መንግስቱ ጥብቅና በቆሙ የፌደራሊስት ኃይሎችና በስልጣን ባለው አህዳዊ አምባገነናዊ ቡድን መካከል ነው ሲልም ነው መግለጫው ያስቀመጠው። ሀገሪቱ ከሩብ ክፍለ ዘመን በላይ ስትከተለው የነበረና ሁለገብ ተጨባጭ ውጤት ያስመዘገበውን ብቸኛውን አማራጭ የሆነው ፌደራላዊ ዲሞክራሲያዊ ስርዓት መሆኑን የገለጸው መግለጫው የኢትዮጵያ ፌደራሊስት ኃይሎች ጥምረት በሀገሪቱ ያሉት ችግሮችን ለመፍታት የሚያስችል ሰላማዊ የሆነ የጋራ የውይይት መድረክ መፈጠር አለበት ሲል የሰላም ጥሪ ማስተላለፉን አውስቷል። ይሁን እንጂ ይላል የትግራይ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ ያወጣው መግለጫ በህገወጥ መንገድ ስልጣን የተቆናጠጠው አህዳዊ አምባገነናዊ ቡድን የስልጣን እድሜው ሊያበቃ በጣት የሚቆጠሩ ቀናት በቀሩት ጊዜም ቢሆን በንጹሃን ዜጎች ላይ አሰቃቂ ጭፍጨፋና ሰቆቃ መፈጸሙን አጠናክሮ ቀጥሎበታል። ይህ ፍጹም ህገወጥ የሆነ ተግባር ሀገሪቷ ስርዓት አልበኝነት በስፋት የተንሰራፋባት የሽፍታና የጎበዝ አለቃ መፈንጫ መሆኗን በግልጽ የሚያሳይ ነው ብለዋል። ከሁሉም የባሰው ደግሞ አህዳዊ አምባገነናዊ ቡድኑ እንዳሻው የሚዘውረው የፌዴሪ የህዝብ ተወካዮች ምክር ቤት በማን አለብኝ ስሜት የኢትዮጵያ ፌዴራሊስት ኃይሎች ጥምረት ያስተላለፈውን የሰላም ጥሪ ባልሰማ በማለፍ ሀገራዊው ምርጫ እንዲካሄድ ውሳኔ ማስተላለፉን በመግለጫው የገለጸው የትግራይ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ በትግራይ ክልልም ምርጫው እንዲካሄድ ሲል መወሰኑን አውስቷል። ይሁንና የትግራይ ህዝብ ጨምሮ ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጆሯቸው የማይሰጡትና ከቁም ነገር የማይቆጥሩት መሆኑን ሊሰመርበት እንደሚገባም አሳውቋል መግለጫው። በአጠቃላይ አህዳዊው አምባገነናዊ ቡድን በትግራይ ህዝብ ሲያካሂደው የነበረው ብሔር ተኮር ጥቃት አጠናክሮ ቀጥሎበታል። ቢሆንም በየትኛውም የሀገሪቱ አካባቢ የሚገኝ የትግራይ ተወላጅ በዚህ መሰል አጸያፊ የሽብር ተግባር ይንበረከካል ብሎ ማሰብ ከንቱ ልፋት መሆኑ ፈጻሚዎቹም ሆኑ ስምሪቱ በቀጥታ የመራው አህዳዊ አምባገነን ቡድኑ ሊያውቅ ይገባል ሲልም የትግራይ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ በመግለጫው አመላክቷል። በመጨረሻም የኢትዮጵያ ብሔር ብሔረሰቦችና ህዝቦች በውል እንደምትገነዘቡት የትግራይ ህዝብ ዋነኛ ፍላጎት ሰላም፣ ዲሞክራሲና ልማት ነው። ስለዚህ አህዳዊ አምባገነን ቡድኑ ከ110 ሚሊዮን በላይ ህዝብ የጋራ መኖሪያ የሆነችው ኢትዮጵያ ይዟት ሳይጠፋ ሳይውል ሳያድር የጋራ መፍትሄ ለማፈላለግ መስከረም 25 2013 ዓ.ም ከማብቃቱ በፊት ያለን አማራጭ አንድና አንድ ብቻ ነው። እሱም የኢትዮጵያ ፌዴራሊስት ኃይሎች ጥምረት ያቀረበውን የሰላም ጥሪ በሚገባ አጥንተን በሰከነ አእምሮ ተወያይተን መግባባት ላይ ለመድረስ የድርሻችሁን እንድትወጡ ሲልም የትግራይ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ በመግለጫው ጥሪ አቅርቧል።
በሀገሪቱ ባለፉት 2 አመታት የተለያዩ ፖለቲካዊና ማህበራዊ ኢኮኖሚያዊ ቀውሶች ተስተናግደዋል። በተለይም አሁን ስልጣን ላይ ያለው የአብይ አህመድ አስተዳደር ሆነ የህገ መንግስቱ ተቋማት መስከረም 25 የስልጣን ዘመናቸው ስለሚያበቃ ሀገሪቱን ማን ያስተዳድራል የሚለው የበርካቶች ጥያቄ ነው። ውሃትን ጨምሮ የበርካታ የፖለቲካ ፓርቲዎች ጥምረት የሆነው የፌዴራሊስት ኃይሎች ጥምረትም በቅርቡ የሰላምና የሀገር መድህን ጥሪ ማቅረቡ ተከትሎ የተለያዩ ዓለም አቀፍ ተቋማት ፖለቲከኞች የፖለቲካ ቀውሱ ሁሉን አቀፍ የሆነ የሰላምና አገራዊ መድህን የውይይት መድረክ መፈታት እንዳለባቸው ይስማማሉ። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ በትላንትናው ዕለት ባወጣው መግለጫ ሀገሪቱ ከገባችባት ቀውስ ለመታደግ ሁሉን አቀፍ የውይይት መድረክ መፈጠር እንዳለበት ግፊት እንዲደረግ አሳስቧል። የትግራይ መንግስት ኮሚኒኬሽን ጉዳዮች ቢሮ በበኩሉ የሀገሪቱ ቀውስ የሚፈታው ሀገራዊ መግባባት ብቻና ብቻ ነው ሲል በዛሬው ዕለት አመላክቷል። ከመስከረም 25 በፊት ሆነ በኋላ የምክክር መድረክ ካልተፈጠረና የሀገሪቱ ፖለቲካ በዚህ ከቀጠለ ወዴት ያመራ ይሆን የሚለውን ሰለሞን ንጉስ በትንታኔ ተመልክቶታል። ባለፉት 2 አመታት በርካታ ፖለቲካዊ ኢኮኖሚያዊና ማህበራዊ ቀውሶች በስፋት የተደቀነባትና ያሳለፈችው ኢትዮጵያ ከጥቂት ወራት በፊት እንኳን የተለያዩ ፖለቲካዊ ቀውሶች አስተናግዳለች። ታዲያ በዚህ ሁኔታ ላይ ሆኖ ሀገራዊ ምርጫ በኮቪድ-19 ምክንያት ምርጫ መራዘሙ ይታወቃል። ታዲያ አሁን በስልጣን ላይ ያለው ቡድን የተመረጠበት የጊዜ ገደብ ደግሞ መስከረም 25 ይገባደዳል። አሁን በስልጣን ላይ ያለው ቡድን ሆነ የህገ መንግስቱ ተቋማት ከመስከረም 25 በኋላ ህዝባዊ ሆነ ህጋዊ ቅቡልነት እንደሌላቸው በብርካቶች የፖለቲካል ሂቃን ይነገራል። ከአሁን በኋላ ይሄ መንግስት የኢትዮጵያ ህጋዊ መንግስት ሆኖ የመቀጠል እድል የለውም። አንደኛ ስልጣን የሚገኘው ከኢትዮጵያ ብሔር ብሔረሰቦች ህዝቦች ነው ይላል። እነዚህ ብሔር ብሔረሰቦችና ህዝቦች ስልጣን ለፈለጉት ፖለቲካ ፓርቲ ወይ ፓርቲዎች ለመስጠት እድል አላገኙም። በሁለተኛ ደረጃ ይሄ ህገ መንግስት በግልጽ ያስቀመጠው የአምስት አመት ጊዜ ገደብ የሚያበቃው መጪው ማክሰኞ ነው 25። ከዛ በኋላ ስልጣን የሚቀጥል አካል የለም። ብልጽግና በሚያስተዳድራቸው ሌሎች 8-9 ክልሎች አሁን ከሲዳማ ጋር፣ በእነዚህ ውስጥ ምንም ህጋዊ መንግስት የለም። ስለዚህ ያልተመረጡ የጉልበተኞች ቡድን ማለት ነው በህዝብ ጫንቃሌ ያሉት። ሀገሪቱ ከመስከረም 25 በኋላ በህዝብ የተመረጠ ቅቡልነት ያለው ህጋዊ መንግስት ስለማይኖራት ህወሓትን ጨምሮ በርካታ የፖለቲካ ድርጅቶች አባላት ጥምረት የሆነው የፌዴራሊስት ኃይሎች ሀገራዊ የሰላም ስምምነትና መግባባት እንዲፈጠር የሀገር መድህን ጥሪ አቅርቧል። ይህንን ጥሪ ተከትሎ የተለያዩ ፖለቲከኞች፣ የዓለም አቀፍ ተቋማት ሀገራዊ መግባባትና ስምምነት መፈጠር እንዳለበት ይስማማሉ። ኢዴፓ ሀገሪቱ ከገባችበት ቀውስና ማጥ ለመታደግ ሁሉን አቀፍ የእርቅና የሽግግር መንግስት መመስረት እንዳለበትና ሁሉን አቀፍ የውይይት መድረክ መፈጠር እንዳለበት አመላክቷል። የትግራይ መንግስት ኮሚኒኬሽን ጉዳዮች ቢሮ መስከረም 25 ቀን ከማብቃቱ በፊት ያለው አማራጭ አንድና አንድ ብቻ ነው፣ ይኸውም ሁሉን አቀፍ ብሔራዊ መግባባት መፈጠር አለበት ሲል ዛሬ በፌስቡክ ገጹ አትቷል። ይህንኑ ጉዳይ የሚስማሙ የፖለቲካ ሊቃንና ምሁራን በርካቶች ናቸው። የተለያዩ ፖለቲካ ኃይሎች በኢትዮጵያ የተለያየ መፍትሄ እያቀረቡ ነው ያሉት። አንዱ የሽግግር መንግስት ይላል፣ አንዱ ሌላ ይላል። በእኛ በፌዴራሊስት ኃይሎች ጥምረት እምነት ደግሞ በመጀመሪያ ደረጃ ሁሉም የፖለቲካ ፓርቲዎች፣ የብሔር ብሔረሰብ ህዝቦች ተወካዮች፣ የብዙሀንና የሙያ ማህበራት ተወካዮች ባሉበት የምክክር የውይይት መድረክ እንዲዘጋጅ፣ ይህ መድረክ ከተዘጋጀ በኋላ በአገር አቀፍ ደረጃ በተለያዩ ፖለቲካዊ ኃይሎች ቁብልነት ያላቸው የሽማግሌዎች ቡድን የሚያቋቁሙት የሚዘጋጅ አንድ የብሔራዊ ሸንጎ እንዲኖር ነው ሀሳቡ። ይሄ ብሔራዊ ሸንጎ አሁን አጋጥሞን ያለው የተለያዩ የፖለቲካ እና የህግ በላይነት፣ የሰላም የመሳሰሉ ችግሮች እንዴት ነው ከነዚህ ችግር የምንወጣው እንደ ሀገር የሚል ውይይት እንዲደረግበት አሁን ድረስ ብዙ ነገሮች ስለተሰሩ እና አገር ስለተበጠበጠች በዛ አቅጣጫ መሄድ ስለማንችል አገሪቷን እንደገና በባለአደራነት ሊያስተዳድር የሚችል የናሽናል ሳልቬሽን ወይም የመድህን ሸንጎ አየህ፣ አገርን ማስተዳደር ብቻ አይደለም አገርን የማዳን ነገር ነው የሚናገረው። ካልሆነ ይሄ አገር ይበተናል። ደህና አድርጎ እየበተነ ነው ሰውየው። ስለዚህ ከዛ መመለስ አለባቸው ብሎ የፌዴራሊስት ኃይሎች፣ ይሄ የፌዴራሊስት ኃይሎች አቋም ነው፣ የሁሉም ፌዴራሊስቶች አቋም ነው። እዛ ላይ ማተኮር አለብን። በአገሪቱ ውስጥ ያሉ ማንኛቸውም የፖለቲካ ኃይሎች
የተደራጁ የተመዘገቡ የፖለቲካ ፓርቲዎች፣ ያልተመዘገቡ የፖለቲካ ፓርቲዎች፣ ያልተደራጁ ተሰሚነት ያላቸው ባለድርሻ አካላት በሙሉ ተሰባስበው ሁሉን ባካተተ መንገድ የሽግግር ጊዜ መንግስት ይመሰርታሉ። በኢትዮጵያ ይሄ ይቻላል ወይ? ወል ህገ መንግስታዊ ሂደት ጉዞውን ጨርሷል የሚባልበት ቦታ ላይ ሲደረስ የግድ አስፈላጊ የሚሆነው አካሄድ ይሆናል። ይህ ሀገራዊ መግባባትና ብሔራዊ ሸንጎ እንዲመሰረት አሁን ስልጣን ላይ ያለ ቡድን ለሰላማዊ ሽግግር ዝግጁ እንዲሆንና ፖለቲከኛ እስረኞች እንዲፈቱ፣ በዚህ ቡድን ስልጣን ዘመን የተፈጸሙ ግድያዎችና መፈናቀሎች በገለልተኛ ወገን መጣራት እንዳለባቸው የሚሉ እንደ ቅድመ ሁኔታዎች የሚቀመጡ እንደሆኑ ይገለጻሉ። የአብይ አህመድ ቡድን እንትኑ መቀበል አለበት። ግድያው፣ መፈናቀሉ፣ ወከባው፣ የቀረቡ ቅድመ ሁኔታዎች፣ እነዚህ ሁሉም ነገር ትቶ ለሰላማዊ ሽግግር ዝግጁ መሆን አለበት። አሁን ባለበት ሁኔታ በጉልበት ስልጣን መቀጠል የሚቻልበት ሁኔታ ስለሌለ የተለያዩ ዜጎች፣ ፖለቲከኞች የታሰሩ አሉ። እነዚህም ያለም ቅድመ ሁኔታ የክልልም በፌደራል ደረጃ ታስሩ ያሉ እንዲፈቱ፣ ችግሩ በፈጠረው አሳሰብ መፍታት አይቻልም እንዲሉ ብልጽግና ፓርቲ የችግሩ ፈጣሪ በመሆኑ እንደ አንድ ተወያይ ሆኖ በሀገር መድህን ጥሪው መሳተፍ እንዳለበት ይብራራል። በዋነኝነት ይህ የሀገር መድህን ጥሪ ለመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች የቀረበ የሰላምና የእርቅ ጥሪ ነው ሲሉም አብራርተዋል። ራሴን ላደራደር ነው የሚለው እንግዲህ አንድ ሰው በራሱ ጉዳይ ዳኛ ሊሆን አይችልምና ችግር እየፈጠረ ያለው መንግስት ከሆነ ከመንግስት ጋር መደራደር ሳይሆን ከልዩ ልዩ የፖለቲካ ኃይሎች፣ ከሲቪል ማህበራት፣ ከሴቶች ማህበራት እንዲሁም ደግሞ ከሃይማኖቶችና ከባህላዊ አባቶች የሚደረገው መቀራረብ ሊኖር ይገባል ማለት ነው። ያን መቀራረብ ከተፈጠረ ደግሞ አጀንዳው ሊመራው የሚገባ ብልጽግና መሆን የለበትም ማለት ነው። አሁን ባለው ሁኔታ ቅቡልነቱ ቢሸረሸርም ሀገራዊ የሆነ ኃላፊነት አለው ማለት ነው። ያን ኃላፊነት ማስኬድ አልቻለም ነው እያለ ያለ ነው። ኃላፊነት ማስኬድ ካልቻለ መፍትሄ ሊሆን የሚችለው ምንድን ነው? አቃፊነቱ የሚገለጸው የልዩ ልዩ የባለድርሻ አካላት የግልጽ የሆነ ፍኖተ ካርታ በማስቀመጥ የምንወያይባቸው አገራዊ ችግሮች በተጨባጭ ሁኔታ ችግሩን ሊፈቱ የሚችሉ በተወሰነ መልኩ ገለልተኛ የሆኑ ወገኖችን ሊመጡ ይገባል ነው። እንግዲህ ዓለም አቀፍ ተቋማት የአይኤምኤፍ፣ የወርልድ ባንክ፣ የዩኤስኤድ በተለያየ መልኩ በዚህ አይነት የሪኮንሲሌሽን ፕሮሰስ እጃቸው ያስገባሉ። ነገር ግን ጥንቃቄ ማድረግ ያስፈልጋል። እሱን ጭምር ማለት ነው። የውጭ ኃይሎች እጃችን እንዳይጠመዝዙን ወደ አንደኛ ወገን እንደ መነሻ አድርገው ራሳቸውን የፈለጉትን ዓላማ ለማስፈጸም ስለሚጠቀሙበት ጥንቃቄ ተደርጎ ዓለም አቀፍ የሆኑ ገለልተኛ የሆኑ ወገኖች ግን ተጋብዘው ችግሩን በሀገር ብቻ ሳይሆን ዓለም አቀፋዊ ይዘትን የጂኦፖለቲካዊ ይዘት ሊኖረው ስለሚችል የሚፈጠር ችግር በእንጭጭ ለመቅጨት የሚያስፈልጉ መረዳት ወይም ደግሞ መተማመን ሊፈጥርቻል። ለዚህ ብልጽግና ከውይይቱ እንደ ተወያይ ወገን ነው እንጂ እንደ አወያይ መሆን አይችልም። ጠቅላይ ሚኒስትር አብይ አሁን ያለንበት ሁኔታ ውስጥ የከተተን ሰው ነው። ስለዚህ ጠቅላይ ሚኒስትሩ ብዙ ጥያቄ ብዙ መልስ ሊሰጥባቸው የሚገባቸው ጥያቄዎች ስላሉ፣ በእኔ እምነት ብዙ ወንጀሎች ስላሉት በእጁ እሱ የሽግግሩ ሂደት ውስጥ እንዲሳተፍ ሊፈቀድለት አይገባም። የአገር የመዳን የሚባል የሰላም ጥሪ ሲቀርብ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው። እነዚህ ህዝቦች የአገሪቱ ችግር ለመፍታት በምን አጀንዳ ላይ መሰባሰብ አለባቸው የሚል ነገር ጥያቄ መልስ የመስጠት ጉዳይ ነው። አማራጭ ሀሳብ የማቅረብ ጉዳይ ነው። ይህ አማራጭ ሀሳብ የቀረበው በመጀመሪያ እንዳልኩት ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው። ቀጥሎ እንዳልሽው አሁን ስልጣን ላይ ያለው ብልጽግና ፓርቲ ጨምሮ የተለያዩ ፖለቲካ ፓርቲዎች፣ ባለድርሻ አካላት፣ ብዙሀንና የሙያ ማህበራት ለእነዚህም የቀረበ ጥሪ ነው እና ይሄ ጥሪ በሁሉም ዘንዳ ተቀባይነት አለው ብለን እንወስዳለን። በሀገር ደረጃ ከመስከረም 25 በኋላ ህዝባዊ ቅቡልነት ያለው መንግስት ስለማይኖር የፖለቲካ ቀውሱን በመወያየት በመፍታት የባላደራ መንግስት ተቋቁሞ የፖለቲካ ቀውሱን መፍታት እንደሚገባ አጽንኦት ተሰጥቶበታል። ሁሉንም አካታች ያደረገ የውይይት መድረክ መፈጠር እንዳለበት፣ ለችግሩ መፈታት ሁነኛ እንደሆነ በአጽንኦት ይነሳል። በኢትዮጵያ ደረጃ ከመስከረም 25 በኋላ የተለያዩ ችግሮች በውይይት መፍትሄ አግኝተው ምርጫ በአጭር ጊዜ የሚካሄድበት ሁኔታ ተዘጋጅቶ ተማችቶ ማለት ነው የባላደራ መንግስት ተቋቁሞ የሚፈታ ነው ችግሩ። ከዚህ ውጪ ሌላ መፍትሄ ሊኖር አይችልም። ሰላም
በሌላ ዜና አሁን በስልጣን ላይ ያለው አሃዳዊና አምባገነናዊ ቡድን መስከረም 25 ህጋዊ ቅቡልነት የሌለው በመሆኑ ሀገሪቱ ወደ ከፋ ሁኔታ ሳይዳርጋት የሚመለከታቸው አካላት ሊታደጓት ይገባል ሲሉ ምሁራን ገልጸዋል። ማዲያ ያነጋግራቸዋለች። በህገ መንግስቱ መሰረት በሀገሪቱ የስልጣን ባለቤት የኢትዮጵያ ብሔር ብሔረሰቦችና ህዝቦች መሆናቸው ይደነግጋል። በዚህም መንግስትና የምክር ቤት አባላቶች ስልጣን በህዝብ ስለተሰጣቸው አሁን በስልጣን ላይ ያለው ቡድን ከመስከረም 25 በኋላ ተቀባይነትና ህጋዊነት ስለሌለው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከመስከረም 25 በኋላ ስልጣኑ የራሳቸው ስለሆነ ህገ መንግስቱ በሰጣቸው ስልጣን መሰረትና ዲሞክራሲያዊ በሆነ መንገድ መንግስታቸውን የማቋቋም መብት እንዳላቸው ምሁራን ይገልጻሉ። በፊት የነበረውም ስልጣኑ ስላ በቃ ከህግ አንጻር ስናየው ሌጂቲሜት የሆነ ቅቡልነት ያለው መንግስት ከመስከረም 25 በኋላ በፌደራል ደረጃ ማለት ነው አይኖርም። እንዲሁም በሌሎቹ ምርጫ ባልተካሄድባቸው አሁን ስለ መግዛት ስልጣን ላይ ስለ መቆየት አይደለም እናወራ ያለ ነው። ቅቡል ስለሆነ ሌጂቲሜት ስለሆነ መንግስት ሌጂቲሜት የሆነ መንግስት በዲሞክራሲ ስርዓት በምርጫ ነው የሚመጣው። በምርጫ የመጣው መንግስት ደግሞ ስራው ዘመኑ የስራ ዘመኑ አብቅቷል ማለት ነው። ህዝቦች በአንቀጽ 54 እና አንቀጽ 58 ለተወካዮች ተሰጥቶ የነበረ ስልጣን ሰበሰበ ማለት ነው። በአንቀጽ 8 ወደ ራሱ ያመጣዋል ማለት ነው። ወደ ራሱ አመጣው ማለት ምን ማለት ነው? በቃ ከተሰጠህ ጊዜ ገደብ ውጪ የምትሄድ ከሆነ ንብረቴ ወይም ደግሞ የራሴን መብት የምሰበስብበት መንገድ የላዕላዊነት ባለስልጣን ስለሆንኩኝ በዛ ላይ ተሰጥቶ የነበሩ ስልጣኖች ይሰበሰባሉ ማለት ነው። ወደ ባለቤቱ ይመጣሉ ማለት ነው። አንቀጽ 8 ላይ ሆኖ የላዕላዊነት መገለጫው የሆኑ ነገሮች አሉ። ብሔረሰቦች የየራሳችን መንግስት እናቋቁማለን፣ ራሳችንን የየራሳቸው የምርጫ ለምሳሌ የትግራይ ክልል ቀደመ እንጂ በህጉ መሰረት ማለት ነው የትግራይ ክልላዊ መንግስት ያደረገውን የምርጫ ሂደት ተከትለው ሊያደርጉ ይችላሉ። አንቀጽ 38 በአግባቡ ተጠቅመው ዲሞክራሲያዊ የሆኑ ተቋማትን እስከ ማቋቋም ድረስ ይሄዳሉ ማለት ነው። ምክንያቱም ፌዴራል መንግስቱ ወደ ጸረ ዲሞክራሲያዊ ደረጃ ከደረሰ የራሳቸው የሆኑ ዲሞክራሲያዊ ተቋማት የምርጫ ኮሚሽንን ጨምሮ ማለት ነው እያቋቋመ የራሱ የሆነ የፍትህ ስርዓት የራሱ የሆነ የመንግስት ይመሰርታል ማለት ነው። ምሁራኑ አያይዘውም ከመስከረም 25 በኋላ በህዝብ እውቅና ያለው መንግስት ስለማይኖር ኢትዮጵያ እንደ ሀገር ሆና እንድትቀጥል ከተፈለገ የሚመለከታቸው አካላት የራሳቸውን አስተዋጽኦ ማበርከት አለባቸው ሲሉም ምክረ ሀሳባቸው ለግሰዋል። እንኩት ከመስከረም 25 በኋላ ስልጣኑን ኤክስፓየር ስላደረገ ዲያሎግ ያስፈልጋል ብዬ ነው ማምነው። የተለያዩ የብሔር ብሔረሰቦች ተወካዮች፣ የፖለቲካ ፓርቲዎች፣ ያገባናል የሚሉ ዜጎች፣ ባለድርሻዎች ቀርበው እንዴት ያለ ሁኔታ ነው መሆን ያለበት፣ እንዴት ያለ መንግስት ነው መመስረት ያለበት፣ አገሪቷ በምን አይነት አኳኋን ነው መመራት ያለበት የሚል አይ ቲንክ ዲስከሽን ያስፈልጋል የሚል እምነት አለኝ። በስልጣን ያለው ኃይል ስልጣኑን እንዲለቅ ማስገደድ፣ በተለያዩ የዓለም መንግስታት ስልጣኑን እንዲለቅ ውጭም ያሉ ውስጥም ያሉ ህዝቦች ይሄ መንግስት ጸረ ዲሞክራሲያዊ በሆነ መልኩ ስልጣን ላይ መቆየት ስለሌለበት ጠንካራ የሆነ አቋም መውሰድ አለባቸው። መከላከያ ሰራዊት ህገ መንግስቱ የመጠበቅ ግዴታ ስላለበት፣ ህገ መንግስቱን የመጠበቅ ግዴታ ደግሞ ዋናውን የሚያርፈው አንቀጽ 9(3) ላይ ነው። በህግ ከተሰጠው ስልጣን ውጪ በስልጣን ላይ መቆየት አይቻልም የሚለውን ነው። እሱን የመጠበቅ ግዴታ ነው ያለበት። እችን የመጠበቅ ግዴታ ዝም ብሎ ማየት ያለበትም። የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር አርዱፍ ስድስተኛው ክልላዊ ምርጫ በስኬት በመጠናቀቁ ለትግራይ ህዝብና ለትግራይ ክልል መንግስት እንኳን ደስ አላችሁ መልእክት አስተላልፈዋል። የአርዱፍ አመራሮችና አባላት በትግራይ ክልል የተካሄደውን ስድስተኛውን ክልላዊ ምርጫ በከፍተኛ አድናቆትና ትኩረት እንደተከታተሉት የገለጸው መግለጫው የትግራይ ህዝብ በሀገራችን ህብረ ብሔራዊ ፌዴራሊዝም ስርዓት ለመመስረት በተካሄደው ትግል ለከፈለው ውድ መስዋዕትነት ከፍተኛ ክብር እንደሚሰጠው አስታውቋል። በአሁኑ ወቅትም የትግራይ ብሔራዊ ክልላዊ መንግስት ህገ መንግስቱ ያጎናጸፈውን ራስን በራስ የማስተዳደርና በራስ መብት የመወሰን ጉዳይ በኢትዮጵያ የፖለቲካ ሂደት ውስጥ ወደ አዲስ ምዕራፍ እንዲሸጋገር አድርጎታል ብሏል። አርዱፍ ባለንበት ዘመን አንድ በስልጣን ላይ ያለውን መንግስት የማስተዳደር ዘመኑን ሳያድስ ወይም ዳግም ሳይመረጥ በስልጣን ላይ መቀጠል ተጨባጭ ሁኔታዎች እንደማይፈቅዱ የገለጸው አርዱፍ በሁሉም ክልሎች ያሉ ብሔር ብሔረሰቦችና ህዝቦች በተመረጠና ህጋዊ መንግስት
የመተዳደር መብታቸው ሊነፈጉ አይገባም ብሏል። ያንድን መንግስት ህጋዊነት የዲሞክራሲ የመሰረት ድንጋይ ነው ያለው ፓርቲው የትግራይ ብሔራዊ ክልላዊ መንግስት ለህገ መንግስቱ ተገዢ በመሆን ያለውን ቁርጠኝነት በተግባር አረጋግጧል ሲል አድናቆቱን ገልጿል። የኢትዮጵያ ዲሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴ ባካሄደው አስቸኳይ ስብሰባ የሀገሪቱ ሁለንተናዊ ችግር እየተባባሰ መምጣቱን በመገምገም በዚህ ውስብስብ ችግር ባለንበት ሁኔታ ወደ ምርጫ ለመግባት መወሰኑ እንደማይደግፈው አስታውቋል። ስራ አስፈጻሚ ኮሚቴው ሁሉን አቀፍ የእርቅና ሽግግር መንግስት ሊመሰረት ይገባል ሲልም አቋሙን አስታውቋል። ዊንታ ዘላለም። በሀገሪቱ በየጊዜው እየተባባሱ በመጡት መፈናቅሎች፣ ግድያዎች፣ ከዚያም አልፎ ደግሞ በፖለቲካ አመለካከታቸው የተነሳ የተለያዩ የፖለቲካ አመራሮችና ፖለቲከኞች ለእስር ሲዳረጉ ይታያሉ። በተለይም ደግሞ አሁን በስልጣን ላይ ያለው ቡድን ህገ መንግስቱ ከሚፈቅደው ውጪ ስልጣኑን ለማራዘም ምርጫ አካሄዳለሁ ብሎ መወሰኑን ተከትሎ የተለያዩ የፖለቲካ ድርጅቶች እየተቃወሙት ይገኛሉ። ከነዚህም የኢትዮጵያ ዲሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴ ባካሄደው አስቸኳይ ስብሰባ በሀገሪቱ ወቅታዊ ጉዳዮች ላይና በፓርቲው ወቅታዊ እና ቀጣይ እንቅስቃሴ ዙሪያ ተወያይቶ አቅጣጫ አስቀምጧል። በስብሰባውም ከእለት ወደ እለት የሀገሪቷን ሁለንተናዊ ችግር እየተባባሰ መምጣቱን የገመገመ ሲሆን ይህ የሀገሪቱ ስብስብ ችግር በተባባሰበት ሁኔታ ወደ ምርጫ ለመግባት መወሰኑ የበለጠ ወደ ባሰ ቀውስ ውስጥ የሚከት ነው ሲሉ ገልጸውታል። ስለዚህ ሀገሪቱን ከዚህ ቀውስ ለመታደግ ሁሉን አቀፍ የእርቅና የሽግግር መንግስት መመስረት አለበት ሲሉም የፓርቲው ስራ አስፈጻሚ ኮሚቴ አቋሙን አስቀምጧል። በቅርቡም ሁሉም የኢትዮጵያ የፖለቲካ ፓርቲዎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ተወካዮች የሚሳተፉበትና ሰፊ ህዝባዊ መሰረት ያላቸው የፌዴራልና የክልል የብዙሃን ማህበራትና የሙያ ድርጅቶችን ያካተተ ሀገራዊ የመድን ሸንጎ እንዲመሰረት ሲል የኢትዮጵያ ፌዴራሊስት ኃይሎች ጥምረት ባለ 11 ነጥብ መግለጫ ማውጣቱንም የሚታወስ ነው። ዜናዎቻችን ይቀጥላሉ። ተመልካቾቻችን፣ በብሔራዊ ባንክ የብር ኖቶች መቀየሪያ ጊዜ ገደብ መቃረብ ተከትሎ በማህበረሰቡ እየታየ ያለው መዘናጋት ለመፍታት እየሰራ መሆኑ አንበሳ ኢንተርናሽናል ባንክ አስታወቀ። ፍሬዎት ተወልደመችን። የኢትዮጵያ ብሔራዊ ባንክ መስከረም 5 2013 የጀመረው የብር ኖቶች መቀየር ተከትሎ አንበሳ ኢንተርናሽናል ባንክ ባሉት የባንኩ ቅርንጫፎች የብር ኖቶች መቀየር እንደጀመረ በሰጠው መግለጫ አስታወቀ። የአንበሳ ኢንተርናሽናል ባንክ መቀለ ዲስትሪክት ምክትል ፕሬዝዳንት አቶ አክሊሉ ሀየሎም እንዳሉት ማህበረሰቡ በቂ ግንዛቤ በመያዝና ሳይደናገር በጊዜው የብር ኖቶች እንዲቀይር ባንኩ ቴክኖሎጂዎችን በመጠቀምና ከሌሎች በክልሉ ከሚገኙ ባንኮች ጋር በመተባበር እየሰራ እንዳለም ተናግረዋል። ማህበረሰብና አፍልጦ ከልዎ በተለይ ደማይ ቀዲሙ ናይ አፍልጦ ስራሕ ስለዘይተሰርሐ ባንካችን መስከረም 5 የጀመረው የአዳዲስ ብር ኖቶች በማከፋፈል ላይ ይገኛል። በተለይ ደግሞ ትኩረት አድርገን እየሰራንባቸው ያሉ ቦታዎች በገጠር አካባቢዎች ናቸው። ይህ የሆነው ደግሞ በማህበረሰቡ የግንዛቤ እጥረት ይኖራል ተብሎ ስለታሰበ ነው። የብር ኖት መቀየሩ ከመጀመሪያው ጀምሮ ለማህበረሰቡ ግንዛቤ የማስጨበጥ ስራ ስላልተሰራ መደናገር እንዳይኖር በማሰብ አንበሳ ባንክ በተለያዩ መንገዶች ማለትም በሚዲያዎች፣ በኤስኤምኤስ መልእክቶችን በመላክ እንዲሁም በክልሉ ከሚገኙ ባንኮች ተባብሮ እየሰራ ይገኛል። አቶ አክሊሉ አክለውም በብሔራዊ ባንክ የወጣው መመሪያ መሰረት አንበሳ ባንክም ተግባራዊ እያደረገ መሆኑንም ተናግረዋል። ካብዚ አንጻር እዚ መልዕሊ ተገይሩ እዩ ልዕሊ 1.5 ዝሓዘ ሰብ ታይ ክግብር ሒዝዎ እዩ ትሕጊ ቀዲሙ ዝወፀ። በሌላው በኩል ማህበረሰቡ ጋር መደናገር የፈጠረው ነገር መመሪያው ላይ ነው። መመሪያው በተለያዩ አካላት መግለጫ የተሰጠባቸው የነበሩ ናቸው። አሁንም የምንገልጸው ከ5000 ብር በላይ ከሆነ የባንክ ሂሳብ ተከፍቶ ወደ ባንክ ይገባል። ይህ ማለት ግን ማውጣት አይቻልም ማለት አይደለም። በተፈለገው ጊዜ ለማውጣት ይቻላል። ሌላው ከዚህ በፊት የብሔራዊ ባንክ ያወጣው መግለጫ መሰረት አሁንም ከ1.5 ሚሊዮን ብር በላይ ይዞ መገኘት ህጋዊ አይደለም ማለት ነው። በዚያ መልክዑ እያታረዲት የብሔራዊ ባንክ የብር ኖቶች መቀየር የጊዜ ገደብ ባወጣው መሰረት የተወሰኑ ቀናቶች በመቅረታቸው ህብረተሰቡ በኋላ ላይ አላስፈላጊ እንግልትን ለማዳን አስቀድሞ በእጁ ያለውን ገንዘብ መቀየር ይገባልም ብለዋል። ከዚህ ትንርእተለና ትነጽንዕተለና ግን መብዛሕቱ ማህበረሰብ
አሁን እየታየ ያለው በማህበረሰቡ ዘንድ ግዛለን በማለት መዘናጋት አለ። ይህ ሊሆን አይገባም። የተሰጠው ግዜ ገደብ የተወሰኑ ቀናቶች ናቸው የቀሩት። ስለዚህ ካልተፈለገ መጭናነቅ በግዜ ገንዘብ ማስገባት ይኖርበታል። አንድም ገንዘብ በትግራይ ባክኖ መቅረት የለበትም። አብ ትግራይ ክትባክን ይብላን ክትመክን ይብላን። በሀገሪቱ ነጻ ፍትሃዊና ህዝባዊ ተቀባይነት ያለው ምርጫ ለማካሄድ ሁሉም ባለድርሻ አካላት የብሔራዊ ምክክርና የጋራ መድረክ ማስቀደም ይገባል ሲል የኦሮሞ ፌዴራሊስት ኮንግረስ በመግለጫው አስታወቀ። ገዢው ፓርቲ ከጅምሩ ህገወጥ በሆነ መንገድ በራሱ ፍላጎትና ውሳኔ ብቻ ስልጣን ማራዘሙ ፈተናው እንዲባባስ አድርጓልም ብሏል። ኃይለ ኪሮስ ወልዳይ ተመልክቶታል። በአብዛኛው በኦሮሞ ክልል የኦሮሞ ቄሮዎች እንዳግን በአደባባይ ተቃውሞ የወጡበት ትርምስ ሰፍኖ መሰንበቱንና በአንጻሩም በትግራይ ብሔራዊ ክልላዊ መንግስትና ህዝብ የራሳቸው እድል በራሳቸው የመተዳደር መብት የሆነውን ክልላዊ ምርጫ በማካሄዳቸው ለገዢው ፓርቲ ሌላ የፖለቲካ ቀውስ የፈጠረለት መሆኑን የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ዛሬ ባወጣው መግለጫ በድረገጹ አስነብበዋል። በአገሪቱ እየተባባሰ ያለው ሁሉን አቀፍ ቀውስ በዋናነት ተጠያቂ የሚያደርገው ገዢ ፓርቲና ስልጣን ላይ የተቆናጠጠው ቡድን መሆኑን ከጅምሩ ከእውነት የመነጨ ብሔራዊ ምክክር ላለማካሄድ ያቅማማ የነበረ መሆኑን በማስታወስ የራሱን ፍነተ ካርታ አለኝ በሚል በትግበራው ሳይሳካለት መቅረቱም ቀውሱ እንዲባባስ ምክንያት መሆኑም ጠቅሰዋል። ገዢው ፓርቲ ከሚመለከታቸውና ከዋና ዋና ባለድርሻ አካላት አግባብነት ባለው መንገድ ብሔራዊ መግባባት ሳይደርስ ህገወጥ በሆነ መንገድ በራሱ ፍላጎትና ውሳኔ ብቻ የስልጣን ዘመኑን ማራዘሙ በማናቸውም መንገድ ስልጣን ላይ መቆናጠጥ ብቻ ህልም ማድረጉን በግልጽ ታይተዋል። የዚህ ውጤትም ወደ ዲሞክራሲያዊ ስርዓት የሚደረገው ሽግግር መንታ መንገድ ላይ እንዲወድቅ ማድረጉም በመግለጫው ተገልጸዋል። የኦፌኮ የኦሮሞ ፌዴራላዊ ኮንግረስ በመግለጫው ከጥቂት ጊዜያት በኋላ የስልጣን ዘመን የሚያልቀው ስልጣን የተቆናጠጠው ቡድን በሀገሪቱ የተደቀነው አደጋ ለመታደግ ሁሉም ባለድርሻ አካላት የተሳተፉበት በጋራ የሚዘጋጅ ፍኖተ ካርታ በአስቸኳይ በመተካት በአንድ ቡድን ብቻ ሰራዋለሁ የሚለው አምባገነናዊ ሂደቱን እንዲያቆም በማስታወስ የፖለቲካ ልዩነትና አመለካከትን ባህል ለመፍታት የሚሞክረውን ሁሉ በማቆም ወደ ውይይትና የጋራ መድረክ ማምጣት ይገባዋልም የሚሉ ባለስምንት ነጥብ መግለጫው በከፍተኛ ሰብአዊ መፍት ጥሰትና የእስረኞች ቁጥር በማሻቀብ የዲሞክራሲ ስርዓት መገንባት እንደማይቻል ከታሪክ መማር እንደሚገባውም ጠቅሰዋል። በሀገሪቱ ነጻ ፍትሐዊ ህዝባዊ ተቀባይነት ያለው ምርጫ ለማካሄድ የሁሉም ባለድርሻ አካላት የብሔራዊ ምክክርና የጋራ መድረክ ማስቀደም ይገባዋል ያለው መግለጫው ሁሉም የኢትዮጵያ ወዳጆች አዲስቷን ኢትዮጵያውን ለማድረግ በዚሁ ታሪካዊ ሽግግር አስተዋጽኦአቸው እንዲወጡ ኦፌኮ ጥሪ አቅርበዋል። በመጨረሻም አሁን በስልጣን ላይ ያለው ቡድን በእስር እንዲቆይ የፈለገው ህይወቴ እንዲያልፍ ስለሚፈልግ ነው ሲሉ አቶ ወልደቱ አያሌው ተናገሩ። በዛሬው ዕለት ፍርድ ቤት የቀረቡት አንጋፋ ፖለቲከኛ አቶ ወልደቱ አያሌው የታሰርኩት በፖለቲካ አስተሳሰቤ ነው ብለዋል። ታደሰ ልጃለም ተመልክቶታል። የምስራቅ ሸዋ ዞን ፍርድ ቤት መስከረም 12 2013 ዓ.ም ምረት አቶ ልደቱ አያሌው በመቶ ሺህ ብር ዋስትና እንዲፈቱ ቢወሰንም ፖሊስ በአደራ ነው እዚህ የተቀመጡት የሚል ምላሽ ሰጥቶ እስከዛሬ አለመፈታታቸው ይታወሳል። ይህን ተከትሎም ለአቶ ልደቱ አያሌው የምስራቅ ዞን ከፍተኛ ፍርድ ቤት የተፈቀደው የመቶ ሺህ ብር ዋስትና ፍቃድ ማገዱም ይታወቃል። በዛሬው ዕለትም አቶ ልደቱ አያሌው አዳማ በሚገኘው ኦሮሚያ ጠቅላይ ፍርድ ቤት ምስራቅ ሸዋ ዞን ቀርበዋል። በችሎቱ የአቶ ልደቱን ዋስትና ለማስከልከል አቃቢ ህግ ያቀረበው አራት አበይት ነጥቦች አንስቷል። አቃቢ ህግ ያነሳቸው አራት አበይት ነጥቦች የዋስትና መብት እገዳው አቶ ልደቱ አያሌው እንደማይቀበሉት እና ህገ ወጥ ነው ሲሉም አጣጥለውታል። ይህን ተከትሎም አቶ ልደቱ እስካሁን ከአስር ጊዜ በላይ ፍርድ ቤት መቅረባቸውና በእስር ላይ ከሰባ ቀን በላይ እንደሆናቸውና በእስር ቤት እየተሰቃዩ እንደሚገኙም ጠቅሰው አሁን በስልጣን ላይ ያለው ኃይልና አቃቢ ህግ ዋና አላማቸው እኔን በእስር ላይ እስከ መጨረሻ በማቆየት ህይወቴን እንዲያልፍ ያለው ሙሴራ እንደሆነ ለመግለጽ ችሏል ሲል አዴፓ በመግለጫው ገልጿል። አቶ ልደቱ አያሌው በፖለቲካ አመለካከታቸው ብቻ የታሰሩ እስረኛ እንደሆኑም ብዙዎቹ ይገልጻሉ። አቶ ልደቱ አያሌው አሁን በስልጣን ላይ ያለው ኃይል በእስር እንዲቆይ የፈለገው ወንጀል ስለሰራው ሳይሆን በፖለቲካ አስተሳሰቤ ብቻ ነው ይላሉ። በወንጀል ክስ ፍርድ ማሰጠት ሳይሆን የፍርድ ቤት ሂደቱን እያራዘመ ህይወቴን እንዲያልፍ ለማድረግ እና አሁን በስልጣን ላይ ያለው በህገ ወጥ መንገድ ስልጣኑን እያራዘመ ለመኖር እንደሆነም በመግለጫው አስታውቋል። አቶ ልደቱ አያሌውና ሌሎችም ጨምሮ በፍርድ ቤት የዋስትና መብት ተፈቅዶላቸው የዋስትና ሁኔታቸው አሟልተው ከእስር እንዲለቀቁ ፍርድ ቤት ትዕዛዝ የሰጣቸው ታሳሪዎች በሙሉ በአስቸኳይና ያለምንም ቅድመ ሁኔታ ከእስር ሊፈቱ ይገባል ሲል የኢትዮጵያ ሰብአዊ መብት ኮሚሽን ማሳሰቡም ይታወሳል። ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።